ሰላም ሰላም እንዴት ሰነበታችሁ ውድ ወፈፌ ቻናል ቤተሰቦች እንግዲህ ከዛሬ ስለቃቸው የነበሩ የተለያዩ ትረካዎችና የተለያዩ ቪዲዮዎችን እየተመለከታችሁ እዚህ ላደረሳችሁ ሁሉ ልባዊ ምስጋና ናቀርባለሁ ወፈፌ እንግዲህ የተለያዩ ማህበራዊ ጉዳዮችን እያነሳ እንደሚያመጣ ይታወቃል በዛሬው ቪዲዮ ደግሞ አንድ ቤተሰብ አንስተን እንደልቃለን ማለት ነው የዛሬው ድለቃችን አብይ እርገጤና ትየማም የተባሉ ቤተሰቦች ላይ ነው የሚያተኩረው እንግዲህ እነዚህ ቤተሰቦች ምናልባት ብዙዎቻችንን ይወክሉ ይሆናል አንዲት ልጅ አለቻቸው ከውጭ ሀገር ገንዘብ እየላከች የምትረዳቸው ማለት ነው ከሱራም እንዲሁ ታናናሽ ሁለት ወንድሞች አሏት እነሱን ታስተምራለች እንግዲህ ይሄ ደግሞ እንደምታውቁት በሀገራችን የተለመደ ነው በሀገራችን ብቻ አይደለም በአፍሪካም እንደዚህ አይነት አሰራሮች በብዛት አሉ እንደውም አንድ ጥናት እንደሚያመለከተው ወደ ሶስት ቢሊዮን ዶላር በአመት ውስጥ አፍሪካ ላይ ትራንዛክሽን ይደረጋል ማለት ነው ከተለያዩ የአውሮፓና ና የአረብ ሀገራት እንዲሁም የውጭ ሀገራት ማለት ነው ይህንን መሰረት አድርገን አንድ ቤተሰብ ላይ አርፈናል ለዛሬ ማለት ነው እነዚህም ቤተሰቦች ደግሞ ማንሳት የፈለግ ነው ምናልባት ከብዙዎቻችን ጋራ የሚገናኝ አይነት አካሄድ ስላላቸው ነው ማለት ነው ምንድን ነው የሚሆነው ብዙ ጊዜ በትዝብታችን የምናነሳው ና እንድንደልቃቸው ወይም የመደለቅ ሀሳብ እንድናነሳ አስፈላጊ ሆነ ምንድነው ዛሬም በተሻሻለው ጊዜም እንግዲህ ያንኑ ከውጭ ሀገር የሚላክ ገንዘብ ብቻ መሰረት አድርጎ ቁጭ ብሎ ከወር እስከ ከጊዜን በሙሉ ለዚሁ ጉዳይ ብቻ አሳልፎ ሰጥቶ የሰው እጅ መጠበቅ እንግዲህ እትየማሜ በበኩላቸው ምንድን ነው የሚያደረጉት ልክ ልጅቱ ከውጭ ገንዘብ የላከች ሰሞን አራስ ጥሪ መሄዱት እሳቸው ብቻ ናቸው የተለያዩ ቦታዎች ጥየቃ ዘመዶቻቸው ጋራ በቃ አለሌ የሚመቱት እሳቸው ናቸው በቃ ልጄ እንዲያርግ ከውጭ እንደዚህ ሆኖ በዚህ ገብቶ እያሉ የማይሉት የማይሰሩት ነገር የለም ያቺ ገንዘብ እንድታልቅ ከዛ በኋላ ለቅሶ ነው ከዛ በኋላ እየዬ ነው ዝማለችኝ ዘጋችኝ ኮራችብኝ አይነት ነገር አሳድጌ ለፍቼ የሚል አይነት ነገር ይመጣል ና በተቃራኒው እንደዚሁ ነው የማሄዱበት የማይጋብዙት ሰው የለም እሷ ገንዘብ ላከች የተባለ ጊዜ የሚገርማቸው ታናናሽ ወንድሞችም እሷኑ ጠብቀው የጫማ መግዣ ከእሷ ነው የተለያየ ፍላጎቶቻቸውን እንደ ራሳቸው ሊያደረጉ የሚችሉት ጥቃቅን ወጪዎችን እንኳን እሷኑ መጠበቅ ከእሷ ጋር መለጠፍ ይሄ ብቻ አይደለም የሚገርመው ባንኮቻችንን ተመልከቷቸው በተለይ አውድ አመት በተቃረበ ጊዜ የጠባቂነት መንፈስ ያለበትን ማስታወቂያ ብቻ ነው ሲያስተላልፉ የምታዩት ልጄ የላክሽልኝ ገንዘብ ደርሶኛል ወንድማ አለም የላክልኝን ገንዘብ ደብተር ገዝቼ በመማሪ አድርጌው ምናምን የጠባቂነት መንፈስ ብቻ ይሄ ሊበረታታ የሚገባ ነው የሆነ ሀብትን ወደ ሀገር ማስገባት ነገር ግን ቁጭ ብሎ ደግሞ ያን የመጠበቅ መንፈስን የሚያሰርጽ አይነት ማስታወቂያና ሰራሮችም ትንሽ የሚያስተዛዝቡ ናቸው እናንተ ምን እንደምትሉ አላቅም ታይሚኖት በነገራችን ላይ ከስር የምታዩቸው ኳኳኳ የምታደርኩባቸው የተለያዩ በተኖች አሉ እነሱን በተኖች በመጫን ቤተሰቤን እንድትቀላቀሉ ጠይቃቸዋለሁ ሼር ኮመንት ሰብስክራይብ እና ላይክ በማድረግ ቤተሰቤን እንድትቀላቀሉ ጠይቃቸዋለሁ ወደ አነሳ ነው ጉዳይ እንመለስ እነዚህ ቤተሰቦች ዘውትር ለቤታቸው ጉድለት ቤታቸው እንዲሞላ ለሚፈልጉት ቀዳዳ ሁሉ ከነ ልጆቻቸው ጨምሮ የሚያያዙትና የሚያስተሳስሩት እጅ ውጪ ካለች ልጅ ጋራ ነው ይሄ የት ያደርሰናል ብላችሁ ስትጠብቁ ከጠባቂነት መንፈስ የዘለለ ምንም የሚያመጣው ነገር የለም ጥሩ ነው መረዳዳቱ ቤተሰብ መረዳቱ መጦሩ ጥሩ ነው ግን ትዝብት ላይ የሚጥለው ነገር ምን መሰላችሁ በቤት ውስጥ አላስፈላጊ የሆነ ነገር በሙሉ በቤት ውስጥ ያለን ቀዳዳ በሙሉ ከዚህ ጋር አያይዞ ያንን የጠባቂነት መንፈስ ማስቀመጥ ትንሽ የሚያስተሳስብ ነው ሊደለቁ ሊስተካከሉ ይገባቸዋል ይላሉ ወፈፌ በበኩሉ እናንተ ምን እንደምትሉ አላቅም ምን ያህል ተሞክሯላችሁ ምን ያህል ልምዳላችሁ የሚለውንም በየአካባቢያችን በየምንሰማው ታሪክ ውስጥ በየአካባቢያችን እንዲሁም ደግሞ በየቤታችን የምንሰማው የተለያየ ሀሳብ ይኖራል ይህንን ሀሳባችን ልንገዝ ችላለን ኮመንት ላይ ማለት ነው እኔም ደግሞ ወደ እናንተ መልሼ በመዝናኛ መልኩ የማቀርበ ይሆናል ና ብይ እርገጤና እትዬ ማሜ በአሁን ሰዓት ሰፈር ውስጥ አልተቻሉም እላቸዋለሁ በተለይ ከውጭ አገር ገንዘብ ተልኮ የመጣ ሰሞን መቆሚያ መቀመጫ ያጣ ነው መቆሚያ መቀመጫ ጭራሽ እሱም አልፎ ወጣቶቹ ልጆቻቸው ጋር ደርሶ እነሱም ደግሞ ሙሉ ለሙሉ ስራ ተትቶ ሙሉ ለሙሉ እሷኑ ቁጭ ብሎ የመጠበቅና እሷ ገንዘብ የላከችለት ይጨለጣል ይለበለባል ዙረቱ መንገድ ላይ ሁሉ በቃ የማይደረግ ነገር የለም ይሄ ትንሽ የሚያስተዛዝብ ነው ከዛ በኋላ ምን ይሆናል መጨረሻ ላይ ወንድም ሊሆን ይችላል ውጭ ሀገር ያለና ቤተሰቡን የሚረዳ ሴትም ልትሆን ትችላለች ውጭ ሀገር ኖራ የምትረዳ ጊዜያቸውን ጨርሰው ወይም ደግሞ ወደ ሀገራቸው መመለስ በሚችሉበት ሰዓት ወይኔ ነው ለተወሰነ ሰዓት ምናልባት ወንድየው የታሸገ ፕላስቲክ ውሃ ይዞ በከተማው ላይ ጎርደድ ጎርደድ ልል ይችላል ሴቲቱም እንዲሁ ረዣዥም ታኮ ጫማዎችን አድርጋ ትንሽ መልካችን ፌድ እስኪያደረግ ድረስ ቋቋ እንችላለን ከዛ በኋላ ግን ወይኔ ነው የስደት ዘፈን በተሰማ ቁጥር ማልቀስ ነው ሆነው እና ለዚህ ደግሞ ተጠያቂው ቤተሰቦች ናቸው ላለው እናንተስ ምን ትላላችሁ የሚለው ነው የተከበራችሁ ወዳጆቼና ቤተሰቦች እንግዲህ አካባቢ የተለያዩ ድምጾች ሊገቡ ይችላሉ እዚህ ቪዲዮ ውስጥ ለዚህም ይቅርታ ጠይቃቸኋሉ አስቀድሜ ያነሳ ነው ሀሳብ እንግዲህ ምን ይመስላል የሚለውም በእናንተ በኩልም የምትሰጡን ኮመንት በእናንተ በኩልም የሚመጣ ኮመንት ላይ የምናየው ነው የሚሆነው ወፈፌ ግን በዚህ ሳምንት በዚህ ጊዜ ይሄንን ታስቧል እነዚህን ሁለት ሰዎች ምከሩልን ዝከሩልን የምታቋቸው ሰዎች በሙሉ አንድ በሏቸው እንላለን እነሱ ብቻ አይደሉም ምናልባት በየአካባቢያቸው እናንተም እንደምታውቁት በየአካባቢያቸው እንደዚህ አይነት የጥገኝነትና የጠባቂነት መንፈስ ያላቸው ብዙ ሰዎች ሊኖሩ እንደሚችሉ በማሰብ ነው ይህንን የዛሬውን ቪዲዮ መስራት የፈለግኩትኝና እናንተ ምን እንደምትሉ አላቅም የእናንተንም ማስተያየትና ኮመንት የምጠብቅ ይሆናል ማለት ነው እኛ ግን እነዚህ ሰዎች ሊደለቁ ይገባል ሊስተካከሉ ይገባል ለማለት እንወዳለን ማለት ነው የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበር በሚቀጥለው ቪዲዮ በነገራችን ላይ ያረሳውት ነገር ቺኳ ውጭ ያለች ሴት ምን ትመስላለች እዚህ ቺኩስ ውጭ ያለች ወንድ እንደው ምን ይመስላሉ ምንድን ነው የሚያደርጉትኝ እውነተኞች ናቸው አሰተኞች ናቸው እውነተኛው ምን ይመስላል አሰተኛው ምን ይመስላል የሚለውን የታዘብ ነው እንዲሁ ካየነው ነው እንግዲህ የምንናገረው የታዘብ ነውን ልንመጣ ያሰብ ነው ማለት ነው በሚቀጥለው ቪዲዮ ስጥ ከምንገናኝ ሰላም እንሁን ሰላም እንቆይላቸዋለሁ ከስር ያለውን በተኖች በሙሉ እየነካካችሁ ቤተሰባችንን እንድታጠናክሩን አብረን እንድዘልቅ ጠይቃቸዋለሁ ይመቻችሁ